የአፍሪካውያን የነጻነት ተምሳሌት ኢትዮጵያውያን የድል አርማ ነው አድዋ። አድዋ ከኢትዮጵያውያን ባለፈ ለአፍሪካውያንና ለዓለም ጥቁር ሕዝብ ነጻነትን ያጎናጸፈና የዓለምን የፖለቲካ ትያይ የቀየረ ታላቅ ድልም ነው። ይህን አኩሪ ድል በሚገባ ለማክበርና ዓለም አቀፉ ማህበረሰብም በሚገባ መልኩ እንዲያከብረው አድዋ የጋራ ድላችን ለትራንስፎርሜሽን በሚል ዓለም አቀፍ የሰላም መድረክ በሰላም ሚኒስቴርና በውጭ ጉዳይ ሚኒስቴር አማካኝነት ተዘጋጅቷል። ይህ መድረክ ዓለም አቀፉ ማህበረሰብ አድዋን የሰላም ተምሳሌት እንደሆነ ማስገንዘብ ያለመ ስለመሆኑ ነው የሰላም ሚኒስትሯ ሙፈሪያት ካሚል የገለጹት። መሻገር እንደምንችል በተግባር ያረጋገጠን ህዝቦች ነንና ይሄንን ታሪክ በደንብ ቀምሮ ከማስተማር ከማስተላለፍ ትውልዱ እንዲያውቀው ከማድረግ ጋር ተያይዞ ብዙ መሰራት ያለባቸው ስራዎች አሉ። ለኛ ግን ከሰላም አኳያ የዓለም አቀፉ ህብረተሰብ በዚህ ጉዳይ ላይ የኢትዮጵያ የአድዋ የድል ታሪክ ምን ይመስል እንደነበረና አሁን ለምንሰራው ስራ ምን ትርጉም እንዳለው እንዲረዳ እንዲገነዘብ ሐሳቦቹንም በደንብ መለዋወጥ እንዲቻል ለማድረግ ታስቦ የተዘጋጀ ነው። አድዋ መላ አፍሪካውያን ከቅኝ አገዛዝ ቀንበር እንዲወጡ መንገድ ያሳየና ኢትዮጵያ ለአፍሪካውያን ነጻነት የወሰደችው ሚና አጉልቶ ያሳየ መሆኑን የገለጹት ደግሞ የአፍሪካ ህብረት ምክትል ሊቀመንበር ቶማስ ኪዌሲ ናቸው። የአድዋ ድል ለእኛ አፍሪካውያን የሥነ ልቦና ነጻነት ያጎናጸፈን ነው። ድሉ ለእኛ ለተቀረን አፍሪካውያን ነጻነታችንን እንድናረጋግጥ አድርጎናል። አሁን አፍሪካ ትምህርት፣ ዲሞክራሲና ግልጸኝነት የሚያስፈልጋት ጊዜ ላይ ነን። በሌላ በኩል ኢትዮጵያ የሰላም ተምሳሌትነቷን ከሀገር ውስጥ ባለፈ በጎረቤት ሀገራት እንዲሁም ለዓለም አቀፉ ማህበረሰብ ታንጸባርቃለች ያሉት የሰላም ሚኒስትሯ ሙፈሪያት ካሚል፣ ለዚህም ኢትዮጵያ ለሰላም ያላትን አቋም ሰሞነኛውን የኢትዮ ሱዳን የሰላም ድርድር ሂደት በማንሳት ይገልጻሉ። የኢትዮጵያ ሰላም ብቻ መሆን ቀጠናውን ሰላም ያደርገዋል ብለን አናምንም። የሁሉም ጎረቤት ሀገራት ሰላም መሆን መልማት፣ መበልጸግ ነው ቀጠናውን፣ አህጉርን፣ ዓለምን ሰላም የሚያደርገው ብለን እናምናለን። ለዛ ነው በማናውቀው ሀገር ወታደሮቻችንን ልከን መስዋዕትነት የምንከፍለው። ማወቅን አይጠይቅም። ሰው ያለበት ቦታ ሁሉ ሰላም እንዲሰፍን እንፈልጋለን። በዓለም አቀፍ መድረኮች በተደጋጋሚ ይህንን አረጋግጠናል። ለሰላም ያለንን አቋም ማሳየታችንን እንቀጥላለን። ድርድርን የመሰለ አማራጭ እያለ፣ ንግግርን የመሰለ አማራጭ እያለ የመጨረሻ የሆነውን የኃይል አማራጭ አንመርጥም። የመጨረሻውን አማራጭ የሚመርጥ አካል ሲኖር ደግሞ ያው ራስን መከላከል ግድ ይላል ማለት ነው። በዛ መንገድ ነው የሚሄደው። ከዚህም ባለፈ በሰሜን ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ መንግስት ለዜጎች በሚገባው መንገድ የሰብአዊ እርዳታ እያደረሰ እንዳለም ገልጸዋል። በክልሉ የአስቸኳይ ጊዜ እርዳታ የሚደረገው በዓለም አቀፍ ተጽዕኖ ሳይሆን መንግስት ለዜጎች የሚያስብ በመሆኑ ነው ብለዋል ሚኒስትሯም። የኢትዮጵያ መንግስት 70% የሚሆነውን እርዳታ እያቀረበ ነው ያለው። 28 ከሚሆኑ ዓለም አቀፍ ድርጅቶች ጋር ጉዳዩ ከተከሰተ ከመጀመሪያ ቀን ጀምሮ እየሰራን ያለ ነው። ኢንተርናሽናል ኮሚኒቲው ስለ ጮኸ ነው የኢትዮጵያ መንግስት ዓለም አቀፍ ማህበረሰብ እያስገባ ያለው። እውነት አይደለም፣ እውነት አይደለም። አግሪመንት ተፈራርመን ከዩኤን ጋር የኢትዮጵያ ተወካይ ያሉ እዚህ ከእሳቸው ጋር ዓለም አቀፍ ማህበረሰቡን ወክለው ስምምነት ተፈራርመን ወደ ስራ ገብተናል። መንግስት ከአስቸኳይ ጊዜ እርዳታው ባለፈ መልሶ የማቋቋም ስራዎችን በትኩረት እየሰራ እንዳለ ነው የገለጹት። አድዋ የጋራ ድላችን ለትራንስፎርሜሽን በሚል ዓለም አቀፍ የሰላም መድረክ ላይ ኢትዮጵያ ለዓለም አቀፍ ሰላም መስፈን የምታደርገውን ጥረት አጠናክራ እንደምትቀጥል ነው እየተገለጸው።